درسونيال أو يتلاكو جنزب درسواتوان هلوم لمقبل مرجاتشون أوروميا بانك هادرقوان إنيام بدستاس تناقدنال جنزبون بكبر أسنقبان كوچي هاگر بويسترن يونين بدهابشيل بماني جرام ماستر كاردن جمرو كأسر بلاي بميخونو كبانكاتشن غربا ميسارو عالم أقف يحوالا استرالا في درزوج بكول جنزب سيلاك اللو ود أوروميا بانكيم بدستا تقبلن سلمرطونا مسكنن غنزبون نا قبلوتان من غزيم لسكيتون تقال اوروميا بانك يسب بانك سلام تينا سلين يتكبراش تملكاجوچ اندمن اللهچو يساتون يا بيزنس زيناوچ ودنانته نادرسالن يا اوروميا بانك يا بيزنس زيناوچاچنا غارنو تشيغارغنا مسكنالن በአዲስ አበባ በሚገኙ 153ቱም ነዳጅ ማዲያዎች የነዳጅ ሽያጭ በዲጂታል ክፍያ ስርዓት እየተከናወነ መሆኑን ኢትዮ ቴሌኮም አስታወቀ። በአዲስ አበባ በሚገኙ ሁሉም ነዳጅ ማዲያዎች ባለሙያዎችና የቴሌብር ወኪሎች ተሰማርተው አስፈላጊውን እገዛ በማድረግ ላይ እንደሚገኙም ኢትዮ ቴሌኮም ገልጿል። በአዲስ አበባ ነዳጅ ማዲያዎች ትላንት ሙሉ በሙሉ ተግባራዊ በሆነው የዲጂታል ክፍያ ስርዓት ደንበኞች በቀላሉ ክፍያቸውን በቴሌብር እየፈጸሙ እንዳሉም ገልጿል። ደንበኞች ነዳጅ ለመቅዳት ሲሄዱ በቅድሚያ የቴሌብር አካውንት ከለላቸው ቴሌብር ሱፐር አፕን ከድረገጽ በማውረድ ወይንም ኮኮብ 127 መሰላለም በመደወል በቀላሉ ሂደቱን በመከተል እንዲመዘገቡም ኢትዮ ቴሌኮም ጥሪ አቀርቧል። ከኢትዮ ቴሌኮም ጋር በተሳሰሩ 20 ባንኮች በአገልግሎት ማዕከሎች ወይንም በቴሌብር ወኪል በቂ ገንዘብ ወደ ቴሌብር አካውንት እንዲያስተላልፉና በየነዳጅ ማዲያዎቹም በሚገኙ ወኪሎች በኩል ገንዘብ ገቢ በማድረግ የነዳጅ ክፍያን በቀላሉ በቴሌብር መፈጸም እንደሚችሉም ኢትዮ ቴሌኮም አስታውቋል። በኢትዮጵያ በተፈጠረው ሰላምና መረጋጋት የሲሚንቶ ፋብሪካዎች ወደ ተሻለ የማምረት አቅም እንዲሸጋገሩ እያደረገ መሆኑን የማዕድን ሚኒስቴር አስታወቀ። በአሁኑ ወቅትም በሲሚንቶ ፋብሪካዎች ላይ አጋጥሞ የነበረውን ችግር መፍትሄ በመስጠት ወደ ስራ እንዲመለሱ እየተሰራ መሆኑን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ገልጸዋል። አባዲ ወይኔ ዝርዝራለሁ። ባለፉት አመታት የነበሩ የጸጥታና ተያያዥ ችግሮች በሲሚንቶ አቅርቦት ላይ ተጽዕኖ አሳድሮ መቆየቱን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ገልጸዋል። በግጭት ምክንያት ስራ አቁሞ የነበረው መሶቦ ሲሚንቶ ወደ ስራ መመለስና በሚቀጥለው አመት ጥር ወር ላይ ስራ እንደሚጀምር የሚጠበቀው የለሚ ሲሚንቶ ፋብሪካም ዘርፉ እንዲነቃቃ እያደረገ እንደሚገኝ ተናግረዋል። በአጠቃላይ በኢትዮጵያ የተፈጠረው ሰላምና መረጋጋት የሲሚንቶ ፋብሪካዎች ወደ ተሻለ የማምረት አቅም እንዲሸጋገሩ ማድረጉን ያብራሩት ጸጣው አንዳንድ ነገሮች የተስተካከሉ ስለሆነ ባላቸው አቅም ቢያመርቱ ያላቸው ፖቴንሻል ወደ 14 ሚሊዮን አካባቢ ሜትሪክ ቶን የሚሆን ማምረት አቅም አለ። ወደዛ የሄዱ ነው ያሉት እና መሶቦ ማምረት ጀምረዋል። አሁን ሌላው ደግሞ አዳዲሶቹ እየመጡ ነው። ለሚ በጣም ትልቅ ፖቴንሻል ስካውን ካሉት የሲሚንቶ ፋብሪካዎች ትልቁ ሊሆን የሚችል ነው። አይ ቲንክ የሙከራ ምርቱን የሚቀጥለው ጥር ወር አካባቢ ጀምሮ ማምረት ይጀምራል። ወደ የሚቀጥለው ሚያዝያ ላይ ሙሉ ምርት ይሰጣል። በኢትዮጵያ ከፍተኛ የሲሚንቶ ግብዓት አቅም መኖሩን ጠቁመው የውጭ ባለሀብቶችም በሲሚንቶና ሌሎች የማዕድን ዘርፎች ተሰማርተው ለማልማት ከፍተኛ ፍላጎት እያሳዩ እንደሆነም ተናግረዋል። የነኚህ ፋብሪካዎች መምጣት የሀገር ውስጥ ፍላጎትንም አሟልቶ እንዳውም ወደ ጎረቤት ሀገሮችም ኤክስፖርት ለማድረግ አመቺ ነገር ነው እና ሲሚንቶ ላይ ያለን ተስፋ በጣም ትልቅ ነው። ብዙ ፖቴንሻል አላት ሀገራችን በሲሚንቶ ላይ። ብዙ የላይም ክምችት አለ፣ ላምስቶን ክምችት አለ እና ሌሎችም ገና የሚመጡ አሉ፣ ፍላጎት ያላቸው አሉ። ሀገራችንም ሰላም እየሆነች ስለሆነ ብዙ ሀብት አላት ሀገራችን እና በዚህ ላይ ኢንቨስት ማድረግ የሚፈልጉ በማዕድን ዘርፍ ላይ ኢንቨስት ማድረግ የሚፈልጉ ሰዎች እየመጡ ነው። በጸጥታ ችግርና በውጭ ምንዛሬ እጥረት ምክንያት ሲሚንቶ ፋብሪካዎች ከሚጠበቅባቸው በታች በማምረት በገበያ ምርት አቅርቦቱ ላይ ከፍተኛ እጥረት አጋጥሞ እንደነበር አስታውሰዋል። በአሁኑ ወቅትም በሲሚንቶ ፋብሪካዎች ላይ አጋጥሞ የነበረውን ችግር መፍትሄ በመስጠት ወደ ስራ እንዲመለሱ እየተሰራ መሆኑን አንስተዋል። ተስፋ ሰጪ ብቻ ሳይሆን ተጨባጭ የሆነ ለውጥ በቅርብ ጊዜ የሚመጣለን። መሶቦ ትልቅ ፖቴንሻል ያለው ፋብሪካ ነው። ብዙ የሀገሪቱን ፍላጎት ሲሸፍን የነበረ ነው። ማምረት ጀምሯል። የጸጥታም ሁኔታ አሁን በዚህ በምዕራቡ አካባቢ ያሉ ሲሚንቶ ፋብሪካዎች እንደፈለጉ የሚፈልጉትን ያክል እያመረቱ አልነበርም። ይሄ ሁኔታ ከተቀየረ እነሱ በፉል ፖቴንሻል ቢያመርቱ ብዙ ነገር ነው የሚሸፍነው ኦልሬዲ ባሉት እንኳን ማለት ነው።
ሌሎችም ተናንሽ የኤልሲ ጥያቄያቸውን ካስተናገድን ኮል በሀገር ውስጥ ለመተካት የምትልቁ አንዱ ትልቁ ሲሚንቶ ግባት ኮል ከሰል ድንጋይ ከሰል በዚህ ላይ የሚያመርቱ ኩባንያዎች ወደ ስራ እየሰሩ ነው። አንዳንዶቹም በቅርብ ጊዜ ይገባሉ። ይሄ ከተስተካከለ ባለው እንኳን ተስፋ አለ። የማዕድን ልማት ሰላም እንደሚፈልግ የተናገሩት ሚኒስትሩ በአሁን ወቅት የተፈጠረው ሰላምና መረጋጋት ዘርፉ ያለውን አቅም ለመጠቀም እድል እንደሚፈጥር ገልጸዋል። የማዕድን ሚኒስቴር እየተፈጠረ ያለውን የሰላም ሁኔታ ተከትሎ ምቹ የአስራ ስርዓት በመዘርጋት ዘርፉን ለማነቃቃት ልዩ ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል። የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ከአውሮፓ ህብረት ባገኘው የገንዘብ ድጋፍ ያቋቋመው የቢዝነስ ማበልጸጊያ በይፋ ተመርቋል። የቢዝነስ ማበልጸጊያ ማዕከሉ በዋናነት ወጣትና ጀማሪ የስራ ፈጣሪዎችን የሚደግፍ ፕሮጀክት ነውም ተብሏል። ለጀማሪና በስራ ላይ ላሉ የስራ ፈጣሪዎች ስልጠናዎችን የመስጠት፣ የገበያ ትስስር የመፍጠርና የስራ ፈጣሪነት ባህልን የማሳደግ፣ ለስራ ፈጣሪዎች የፋይናንስ እጥረታቸውን በተወሰነ መልኩ የመቅረፍ አላማን ሰንቆ ወደ ስራ የገባ ፕሮጀክት ነው ሲሉ የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ገልጸዋል። ይህ የቢዝነስ ማስፈጸሚያ ማዕከል የተለያዩ ስራ ፈጣሪዎች በቴክኖሎጂ የእውቀት ሽግግር እንዲያደርጉ ያግዛል። የሀገር በቀል የኢኮኖሚ ማሻሻያው ቀዳሚ አጀንዳ የስራ ዕድልን መፍጠር ነው። በየዓመቱ ከሁለት ሚሊዮን በላይ ተማሪዎች ተመርቀው እንደሚወጡ ጥናቶች ያሳያሉ። እስከ ፈረንጆቹ 2030 ከ20 ሚሊዮን በላይ ለሚሆኑ ዜጎች አዲስ የስራ ዕድል ለመፍጠር ታቅዷል። ከ20 ሚሊዮን ብር በላይ በጀት የተመደበለት ይህ ፕሮጀክት ለአራት ዓመታት የሚተገበር ሲሆን 500 የስራ ፈጣሪዎች ተጠቃሚ ያደርጋል ሲሉ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት መሰንበት ሽንቁጤ ገልጸዋል። ኢንኩቤሽን ሴንተራችን ምንድን ነው? አንደኛ በሀገር ደረጃ ላይ ስንመጣ በዓለምም ሊሆን ይችላል፣ ሀገራችንም መውቀሳችን አይደለም፣ በአፍሪካም ደረጃ እንደዚሁ ነው። እንደዚህ አይነት እንትኖችን ቢመክር ሊያሰባስብ የሚችል ብዙ የለም። ይሄ ምንድን ነው የሚሆነው? አንደኛ ወጣቶችን በተለያዩ ክራይቴሪያዎች መርጠን እዛ ሲገቡ አንዱ ከአንዱ ይማማራል። አንድ ላይ ሆነው ኢንክ መፈልፈያ ነው። አንድ ላይ ሆኖ አንዱ ከአንዱ ይማራል። ሁለተኛ በአግሪካልቸር፣ በቴክኖሎጂ በመሳሰሉት ሁሉ እናቀርብላቸዋለን። የተለያየ እንትኖችን እዛ ላይ ገብተው ኤክስፐሪመንትም ያደርጋሉ፣ ኤክሰርሳይስ ያደርጋሉ። ከዛ ምንድን ነው የሚሆነው? የቢዝነስን እንትን አይዲያን በደንብ እንትን ካደረጉ በኋላ ራሳቸው ስራ ፈጣሪዎች ሆነው ነው የሚቀመጡት። ኢኖቬት ማድረግ ይጀምራሉ። ተመልካቾቻችን ወደ ውጭ የቢዝነስ መረጃችን እንሻገራለን። የስዊዘርላንዱ ክሬዲት ስዊዝ ባንክ በተያዘው የፈረንጆቹ ዓመት አንደኛ ሩብ ዓመት 68 ቢሊዮን ዶላር ማጣቱ ተገለጸ። ባንኩ ተቀማጭ ያላቸው ደንበኞች ይህንን ያህል ገንዘብ በሶስት ወራት ውስጥ ብቻ ከባንኩ ማውጣታቸው ነው የተገለጸው። በአሜሪካ አንዳንድ ባንኮች በደረሰባቸው ኪሳራ ምክንያት ለውድቀት መዳረጋቸውን ተከትሎ ስጋት የገባቸው የስዊዘርላንድ ባንክ ደንበኞች ገንዘባቸውን ማውጣታቸው ተነግሯል። የስዊዘርላንድ ባንክ እያጋጠመ ያለው ኪሳራ ሊቆም እንዳልቻለ ነው ሮይተርስ በዘገባ ያመላከተው። ዩቢኤስ የተሰኘው የሀገሪቱ የፋይናንስ ተቋም ኪሳራ ላይ የሚገኘውን ክሬዲት ስዊዝን ጠቅልሎ መግዛቱን በቅርቡ ማስታወቁ ይታወሳል። ክሬዲት ስዊዝ ለዓመታት በነበረበት ብልሹ አሰራር ምክንያት ለኪሳራ መዳረጉን ሮይተርስ ዘግቧል። የተከበራችሁ ተመልካቾች፣ የሰዓቱ የቢዝነስ ዜናዎች እነዚሁ ናቸው። መሐመድ አልቃድር አብሬያችሁ ቆየሁ። መልካም ምሽት ይሆንላል።